ሁለት ግጥም ላቀርብላችሁ ነው ያለሁት። አንዷ አጠር ያለች፣ አንዷ ደግሞ መካከለኛ ቁመት ያላት ግጥም አለችኝ። አጠር ካለችዋ ጀምራለሁ። መቼ ኖሮን ይላል የመጀመሪያው ግጥም። የክርስቲያን ህይወት መሆን አለበት ብለን የምናምነው የእግዚአብሔር ቃል ከሚያስተምረን ከሱ ተነስቼ ጻፍኩት ነው። መቼ ኖሮን መልስ መስጠት ሲቻል ላጉል ነቀፌታ፣ አቅምም ሳይከዳ የሚሆን መከታ፣ ለሰዳቢ ስድብ ጥላሻ ድብድብ፣ ሸር ለሸረኛ ጉራን ለጉረኛ፣ እንዳረጉት ድግስ በጥርስም ፋንታ ጥርስ፣ በአይንም ፋንታ አይን፣ በተገቢው ብይን፣ በሰፈሩት ቁና መላልሶ በመስፈር፣ ግፍ ስራን በመክፈል ፍርድን በማካፈል፣ የጠላን በመጥላት የገፋን በመግፋት፣ መበቀል በመግደል አሊያም በግርፋት፣ እንዲያ መኖር ሲቻል እልህን ተወጥቶ፣ የክርስቶስ መንፈስ በልባችን ገብቶ፣ ስርዓቱን ቀየረው አቃርኖ ለወጠው፣ ቀኝህን ለመታ ግራህንም ስጠው፣ ለሚያሳዱ ጸልይ፣ ሚረግሙን መርቅ፣ የሰማዩን ስርዓት አካሄዱን ፈልግ፣ የበቀል ፍም እሳት በይቅር ውሃ አድርቅ ብሎን አስተምሮን፣ እርሱም እኛን ምሮን፣ ፍቅር ነው መልሳችን በቀል መቼ ኖሮን። ሁለተኛው ግጥም ርዕሱ የእግዚአብሔር አሻራ ይላል። ከሰማያት በላይ በላይ ከቀላያት፣ ከጉሙ ባሻገር በስቲያ ከዳመናት፣ አይኑና ቦዝዞ በጥልቅ ተመስጦ፣ በጉጉት ፍላጎት በስሜት ተውጦ፣ ቀጠሮ እንደሚጠብቅ ደጁን እንደሚያይ ሰው፣ በትዝታ በኖ ሁሉም በትውስታ እንደሚያስታውሰው፣ እግዜሩን ሊያወራ እግዜሩን አግኝቶ፣ መኖር ህልውናውን አይቶ አረጋግጦ፣ ከዳመናው በላይ አይኑን ለተከለ፣ ከቀለያት ማዶ ቀልቡን ላይላዋለ፣ እግዚአብሔር አለ እንዴ የነፍሱ ጥያቄ፣ የውስጥ የውስጠቱ ሳይጠፋ ግለቱ፣ ነፍሱን አተኩሷት በጥያቄ ሞልቷት፣ ጩኸቱ ላየለ ከዳመናው በታች በምድር መልስ አለ። ሰሜንና ደቡብ ምዕራብና ምስራቅ፣ አጽናፈ ምድሩ ድንበሩ ሲራራቅ፣ የባህር ዳርቻ ውቅያኖስ ጥልቀቱ፣ የገላጣው ምድር የየብስ ስፋቱ፣ ከታች ከምድር ታች የሚቀልጠው ማግማ፣ የሸለቆ ጥልቀት የተራሮች ማማ፣ የኮረብቶች ውበት የሰማዩ ድምቀት፣ የከዋክብት ዜማ ምሽት በጨለማ፣ የፍጥረት ብዛቱ የባህር የየብሱ ሁሉ በየአይነቱ፣ ሰማይ ላይ አዋፋት በሰማይ ልክ ስፋት፣ የሚመላለሱ የሚርመሰመሱ፣ ቆሞ ላስተዋለ የእግዚአብሔር አሻራ እታች ምድር አለ። ደግሞም የፍጥረት ሕግ የብዜት ስሌቱ፣ በጥቂቷ ዘር ውስጥ እርሻው መካተቱ፣ ቅንጣቷ ስንዴ ዘር ሞታ ስትቀበር፣ ገበሬው ወደ ቤት ሄዶ ተመልሶ፣ ቅንጣቷን ተዘሪ ባፈር አለባብሶ፣ ሲመለስ ለማጨድ መከሯን ጠብቆ፣ አዝመራ ማፍራቷን በንጣቱ አውቆ፣ መከር ሲሰበስብ ጥቂት ጥቂት ዘርቶ፣ ከአንዲቷ ቅንጣት ዘር መቶ እጥፍ ወጥቶ፣ ምሕረት ከአፈሩ ሲታፈስ ከምድሩ፣ ቆሞ ላስተዋለ የእግዚአብሔር አሻራ ታች ምድር አለ። የሰውስ ስብና አዳም የታደለው፣ ከፈጣሪ በቀር ማስረጃው ምንድን ነው? አስቦ ሚራመድ ሚንቀሳቀስ ፈቅዶ፣ ፍጥረትን ሚገዛ ከማዶ እስከ ማዶ፣ በክብደቱ ቀሎ በኃይል አንሶ ሳለ፣ ሁሉን የሚገዛው የሰማይ አዋፋት የምድር አራዊት የባህር ላይ ነፍሳት፣ ፍጥረትን እንዳለ የምድር ጥሪቷን ፈልጎ በርብሮ፣ በግኝቱ ልቆ ሞሽሯ ሰማምሮ፣ መጥቆ ሲመራመር ገኖ ቴክኖሎጂ፣ በአምሳሉ ምሳሌ ተፈጥሮ ነው እንጂ፣ ከአምላክ አብራክ ሰርጾ ከክብሩ ውስጥ ወጥቶ፣ መች ሰው ተከሰተ በድንገት ተገኝቶ፣ የቱን ከምን አርጎ ይቻላል መዘርዘር፣ አጥንቶበት ደርሶ መኖሩን መናገር፣ በቅጠል በሳሩ በጉዙ ባየሩ፣
በስበት ህግጋት በመብላት መጠጣት በዑደት ትስስር በሞላው ነገር ላይ እታች ከመድር ስር የእግዚአብሔር አሻራ ፊርማው በጣም ደምቋል ስንቱን ዘርዘረ ነው ስንቱ ነገር ያልቃል አሻራው በመድር ከሰው ኃይል ይልቃል ቀርቦ ከመትስበው የህይወት እስትንፋስ ይልቅ ልቆ መጥቷል አጠገብ ቆሟል እጆች መዳፍ ላይ ጣቶች ላይ አርፏል በመኖርክ እንኳን አሻራውን ጽፏል ቆሞላስተዋለ የእግዚአብሔር አሻራ እታች መድር አለ